ይህ ራዲዮ ነጋሽ ነው። ራዲዮ ነጋሽ ከስተቆል የሚያስተላልፈው ፕሮግራም አሁን ይጀምራል። بسم الله الرحمن الرحيم السلام عليكم ورحمة الله وبركاته ودار ما يوچاچن دم كرماچوال بزاريو يحا موسى ابريل اسرهان پروگراماچن سوست زگجتوچ نورونال پروگراماچن يمن جمرو بمهبرات مدرك نو 25نا 15 عمتاچون يميا كبروتن بسياتل نا بنزرلاند يميگنيو هولت ኢትዮጵያን ሙስሊሞች ያደረጃቸው ማህበራትን አስተዋውቃቸዋለን። በመቀጠል በትኩረት አምዳችን ዶሃ በሚገኘው የኢትዮጵያ ኤምባሲ ጽፈት ቤት በነዋሪዎችና በመንግስት ወካዮች መካከል በተደረገ ስብሰባ ላይ ስለነበረው ሁኔታ የሚያስረዳን በቦታው የተገኘ አንድ እንግዳ አነጋግረናል። በፕሮግራማችን ማገባደጃ ላይ ደግሞ አንድ ውይይት ይኖረናል። ጠቅላይ ሚኒስትር አብይ ያቋቋሙት 9 አባላት ያሉበት ኮሚቴ ማጥ ውስጥ የገባ የመኪና ጎማ እየመሰለ መጥቷል። ከዚህ ከገባበት ማጥ ውስጥ የሚያወጣው ሮዴታ ምን ይሆን በሚል ጥያቄ ዙሪያ ያጠነጠነ ይሆናል ውይይቱ። ዛሬን ማህባ ጀማል ያስተናገድኩ አብሪያችሁ ዘልቃለሁ። መልካም ቆይታ። ውዳርማዎቻችን የምትከታተሉት ራዲዮ ነጃሺ ነው። ይህ የማህበራት መድረክ ዝግጅታችን ነው። በዛሬው የማህበራት መድረክ ዝግጅታችን የሁለት ማህበራትን የ25ኛና 15ኛ አመት አስመልክቶ ዝግጅቶች ማዘጋጀታቸውን ወደ እናንተ እናደርሳለን። አንደኛው በአሜሪካን ሀገር የሚገኘው የሲያትሉ ማህበር ሲሆን 25ኛ አመቱን ያከብራል የፊታችን ቀዳሜ። እንዲሁም ሁለተኛው በአውሮፓ ሆላንድ የሚገኘው የሰንሰለት ጀማ ሲሆን ይህም ማህበር እንደዚሁ 15ኛ አመቱን የፊታችን ቀዳሜ ያከብራልና ከሁለቱም ማህበር ተጠሪዎች ጋራ የተወሰነ ቆይታ ይኖረናል። ተራ በተራ ይጀላችሁ የሚቀርብ ይሆናል። በቅድሚያ እንግዲህ ወደ 25 አመቱን ወደሚያከብረው የሲያትል ማህበር እንሄዳለን። ሲያትል ከተማ የድሜ አሻራዋ ሲቆጠር ወደ 1851 ስለሚያደርስ ወጣት ከተሰኙ ከተማዎች የምትመደብ ነች። ነዋሪዎቿም በአጠቃላይ ከ2 ሚሊዮን እንደማይበልጡ መረጃዎች ያሳያሉ። ካሉት ኢንዱስትሪዎች መካከል የቦይንግ አውሮፕላን ኢንዱስትሪ የሚጠቀስ ነው። አራት ትላልቅ የጁማ መስገጃ መስጂዶች ወይንም ደግሞ ሴንተሮች እንዳሏት ይታወቃል። በ1960ዎቹ አካባቢ ሁለት ሙስሊሞች ለቦይንግ ፋብሪካ ይሰሩ ነበርና ሁለቱም ድንገት ረመዳን ላይ በአፍጥር ሰዓት ላይ ሁለቱም በሚያፈጥሩበት ጊዜ አንዳቸው አንዳቸውን በማስተዋል ሙስሊሞናቸው በመግባባት እንግዲህ ይተዋወቃሉ። ከሲያሉም እንደዚሁ መጣያቅ ይጀምራሉ። ለተለት በዚህ ሂደት ውስጥ ሌሎችም ቤተሰቦች ሌሎችም ሙስሊሞች እንደዚሁ እነሱኑ ጆይን ያደረጓቸው ይሄዳል። በዚህ ጊዜ አንድ መስጂድ ያስፈልገናል ወደሚል ድምዳሜ ላይ ደርሳሉ። እንግዲህ ይሄንን ለማድረግ ገንዘብ ያጠራቀሙ ይቆያሉ። ከተወሰነ ጊዜ በኋላ ባለ ሁለት ፎቅ ቤት ይገዛሉ። እና ይህ ቤት የመጀመሪያው ኢስላሚክ ሴንተር ተብሎ የሚታወቀው በ1960ዎቹ የተገዛው ሳውዝ ሲያትል ኢስላሚክ ሴንተር በመባል ይታወቃል። እንግዲህ ይህ ማዕከል እስካሁን ድረስ አለ። አብዛኞቹ ከተማው ውስጥ ያሉት መስጂዶች በ1981 እንደ ፈረንጆቹ ወይንም ከዛ በኋላ የተገነቡ እንደሆነ ነው ታሪኩ የሚናገረው። ውድ አድማጮቻችን ሜሪያም ኤንድ ካትሪን የተባሉ ሁለት ሰዎች የሲያትል ሙስሊሞች በሚል ከጻፉት ጥናታዊ ጽሑፍ ላይ የተገኘውን አጭር ታሪክ ነበር ቀንጭቤ ያቀረብኩላችሁ። የዚህ ሁሉ መንደርደሪያ ሲያትል ወደሚገኘው እና 25ኛ አመቱን ወደሚያከብረው የኢትዮጵያ ሙስሊሞች ማህበር ነው። እንግዲህ
ወደ ዛው ሄደን በዚህ ጉዳይ ላይ የቦርዱ ሊቀመንበር አብዱል ሃዲ ኢብሳን አነጋግሬ ነበር። እንግዲህ በቅድሚያ ይህ ማህበራቹ መሽ ተመሰረተ ከተመሰረተስ በኋላ ምንድነው የሰጠው ፋይዳ ለማህበረሰቡ ምን አበረከተ በሚል ነበር ጥያቄን የጀመርኩት። በርግጥም ከሰላምታ በኋላ ኢማስ የኢትዮጵያ ሙስሊሞች ማህበር በሲያትል የተመሰረተው ማርች 1994 በአውሮፓውያን አቆጣጠር ሲሆን አሁን 25ኛው አመቱ ነው። ኮሚኒቲው ለሙስሊሙ ማህበረሰብ በተለይ ጀማውን በማሰባሰብ ትልቅ ስራ ሰርቷል። ቀደም ሲል የነበሩ አባላት እጅግ በጣም ጥቂቶች ነበሩ። መስራቾች በአሁን ሰዓት በርካታ አባላቶች አሉን። ለልጆች የቁርአን ፕሮግራም በቅዳሜና እሁድ ፕሮግራም በቋሚነት በመስጠት ለረጅም ጊዜ ያከናወነ ይገኛል። ለአዋቂዎችም በቅዳሜ እሁድ አርብ ማታ እንደዚህ ተለያዩ ፕሮግራሞችን በመስራት ትምህርት ይሰጣል። ሌላው የሰርግና የተለያዩ ፕሮግራሞች ሲኖሩ በተጨማሪም ከሀዘን ጋራ በተገናኘ ሙሉ የቀብር ፕሮግራሞችን ይሰጣል ማለት ነውና እነዚህ በዋነኛነት በኮሚኒቲ ውስጥ ከሚሰጡ ዋና ዋና እንቅስቃሴዎች ነው። የሲያትል የሚገኘው ኢትዮጵያ ሙስሊሞች ማህበር አካባቢው ከሚያደርጋቸው እንቅስቃሴዎች ባሻገር ኢትዮጵያ ውስጥ ላለው ማህበረሰብ የሰራቸው ስራዎች እንዳሉ እንዲነግረኝ ጠይቄው ነበር። በሀገራችን ካለው የሙስሊሙ ማህበረሰብ በተለይ ከሙስሊሙ የመፍትሄ አፈላላጊ ኮሚቴዎችና ከድምጻችን ይሰማ ጋር ጥሩ ደጋፊ በመሆን ተንቀሳቅሰዋል። ሌላው በሀገራችን በነበረው በተፈጠረው ድርቅ ላይ ከፍተኛ እንቅስቃሴ አድርጎ እስከ ቦታው ድረስ የእርዳታ ስራዎችን ሰርቷል። ከኡዱህያ ፕሮግራም ላይም በተለያዩ ፕሮግራሞች እንቅስቃሴዎችን አድርጓል። ሌላው በሀገራችን እየተፈጠሩ በአንዳንድ አካባቢዎች ያለውን የማክፈር ዘመቻ ለመታደግ ኢትዮጵያ ውስጥ ከሚንቀሳቀሱ አካላት ጋር በመተባበር የተወሰኑ እንቅስቃሴዎችንም ተሰርቷል። እንግዲህ እነዚህ በዋነኛነት ያሉ ጉዳዮች ናቸው። የፊታችን ቅዳሜ አፕሪል 13 የሚካሄደው የ25ኛ መዝግጅታችሁን የት ለማድረግ ነው ያሰባችሁት? ምን አይነት ዝግጅቶችስ ተካተዋል የሚለው ጥያቄ ቀጣዩ ነበር። ዝግጅታችን በኮሚኒቲያችን ውስጥ ነው የምናዘጋጀው። ምክንያቱም ኮሚኒቲው አልሐምዱሊላህ በቂ ሰዎችን በርካታ ሰዎችን መያዝ የሚችል በጥሩ ደረጃ ላይ ነው ያለው። በቂ የፓርኪንግ አገልግሎትም አለን። ስለዚህ ውጭ ከምንወጣ በሚል ፕሮግራሙ በዛው በኢማስ በኮሚኒቲው እንዲካሄድ ነው የተወሰነው እና በዛ መልኩ ይሆናል። ፕሮግራሞቻችን እንግዲህ በዋነኛነት የሚያተኩረው በኢማስ የ25 አመት ጉዞ ላይ ሆኖ ቀደም ሲል የነበሩ ሂደቶችን የሚቃኝበትና በቀጣይ ሊሰሩ የሚታሰቡ አንኳር ጉዳዮች ላይ ውይይት ይደረጋል ብለን እንጠብቃለን። ቀኑም ቅዳሜ ነው፣ ኤፕሪል 13 ከቀኑ ከ3 ሰዓት ፒኤም ጀምሮ ፕሮግራሙ ተግባራዊ ይሆናል ብለን እንጠብቃለን። እንግዲህ ከዚሁ ጋር አብሬ ልጠቅስ ለምፈልገው በዚህ ፕሮግራም ላይ የሚገኙት ከሚገኙ ኡስታዞች ኡስታዝ አቡበከር አህመድ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ ሰብሳቢና የተቋሙ ለውጡ የ9 አባላት ማለቴ ነው የኮሚቴው ምክትል ሊቀመንበር በመሆን እያገለገለ ያለ የሰላም አምባሳደራችን ኡስታዝ አቡበከር አህመድ ያው አሜሪካ እንደገባ አሁን ኢንፎርሜሽን ደርሶናል። ኢንሻአላህ እንግዲህ እሱ ባለበት ፕሮግራማችን ስለሚካሄድ የደመቀ እንደሆነ እንጠብቃለን። እንግዲህ የዲያስፖራ ማህበር እንደመሆኑ ይህ ዲያስፖራ ላይ የሚገኘው ሙስሊም ማህበረሰብ ያለውን ኃይል፣ ዕውቀት፣ ጉልበት አሰባስቦ በውጭም በሀገር ውስጥም የተሻለ ስራ ለመስራት አሁንም ሙስሊሙ ከገጠመው አዙሪት እንዲወጣ ለማገዝ ምን ማድረግ ይጠበቅበታል? ምንስ ማድረግ ይችላል? የሚለውን ጥያቄ እንደ መጨረሻ አንስቼ ነበር። የዲያስፖራ ሙስሊም ከሚጠበቅበት እንግዲህ ዋነኛው በሀገሩም ሆነ በሙስሊሙ ጉዳይ
አንድነቱን ጠብቆ በውይይት ሊኖሩ የሚችሉ ችግሮችን በመፍታት የተሻለ ስራ እንዲሰሩ በሁሉም ላይ ይተበቃል እና ይሄ ትልቁ ጉዳይ ነው ብለን እናስባለን። ሁላችንም ተቀራርበን ሰፋ ያለ በርካታ ስራዎችን ለመስራት ሁኔታውን እናመቻቻለን። በመቀጠል ወደ አውሮፓዋ ኔዘርላንድ ነው የመጣነው። ኔዘርላንድ እንደሚታወቀው በአውሮፓ ከሚገኙ ከሙስሊሙ ዓለም ጋራ የቆየ ትስስር ካላቸው ሀገሮች መካከል አንዷ ነች። ከ16ኛው ክፍለ ዘመን ጀምሮ ከሙስሊሙ ዓለም ጋራ ትስስር አላት የምትባለው ሆላንድ በአሁኑ ሰዓት እስልምና በሀገሪቷ ውስጥ ሁለተኛ ሃይማኖት ተደርጎ ይወሰዳል። አምስተርዳም እና ሮተርዳም የሚባሉ ትላልቅ ከተማዎቿን ጨምሮ በአራት ትላልቅ ከተማዎቿ ብዙ ሙስሊሞች እንደሚኖሩ ይታወቃል። ከእስልምና ጋር ግንኙነቷም በታሪክ የሚወሰው በ16ኛው ክፍለ ዘመን የኦቶማን ቱርክ ነጋዴዎች በወደባማዋ የሆላንድ ከተማዎች መስፈር ከጀመሩበት ጊዜ ጀምሮ እንደሆነ ይነገራል። የመጀመሪያው መስጂድ የተገነባው በ17ኛው ክፍለ ዘመን እንደሆነ እንደዚሁ የሆላንድ የኢስላም ታሪክ ይናገራል። ቀደም ብሎ ሆላንድ በቁጥጥሯ ስር በነበሩ የሩቅ ምስራቅ ሀገሮች ውስጥ ያሉ ሙስሊሞች ወደ ሆላንድ በመምጣት እስልምናን ያስተዋወቁ መሆኑ እንደዚሁ የሚነገር የሚጻፍ ታሪክ ነው። በተለይ በ1960ዎቹና 70ዎቹ ሆላንድ ከፍተኛ የሆነ የሰው ኃይል የሰራተኛ ኃይል ትፈልግ ስለነበር ሞሮኮችንና ቱርኮችን ወደ ሀገሯ በማስገባትና የመኖሪያ ፍቃድ በመስጠት ባደረገችው ሂደት ውስጥ ሙስሊሞች ተረጋግተው የሚኖሩባት ቦታ ለመሆን ችላ ነበር። እንዲሁም ሆላንድ በ17ኛው ክፍለ ዘመን ስፔንንና አስቸጋሪ የባህር ላይ ወንበዴዎችን በተመለከተ ሞሮኮ ታግዛት ዘንድ በጋራ ለመከላከል ልዑካኖቿን ወደ ሞሮኮ መላኳን የኔዘርላንድ የኢስላም ታሪክን የሚያገላብጥ ሰው በቀላሉ የሚያገኘው የታሪክ ክፍል ሆኖ ይታያል። ውድ አድማጮቻችን፣ ሆላንድ የሚገኘው የሰንሰለት ጀማ 15ኛ ዓመቱን የፊታችን ቅዳሜ አፕሪል 13 ስለሚያከብር ያንን ተንተርሰን ለመንደርደሪያ ይሆን ዘንድ ያቀረብኩት ነው። ውድ አድማጮቻችን፣ እየተከታተላችሁ ያላችሁት ራዲዮ ነጃሺ ነው። የማህበራት መድረካችንን እያጣጣማችሁ ነው። እንግዲህ ሆላንድ የሚገኘው የኢትዮጵያ ሙስሊሞች ማህበር ወይንም ሰንሰለት የሚባለውን ጀማ የህዝብ ግንኙነት አግኝቼ ባላችሁ እንዴት ነው? እናንተስ ምን እያረጋችሁ ነው? ምን እየተዘጋጃችሁ ነው? ለመሆኑ ማህበራችሁ መቼ ተመሰረተ? እንዴት ተመሰረተ? የሚሉትን ተመሳሳይ ጥያቄዎችን አቅርቤለት የሚከተሉትን ምላሾች ሰጥተውኛል። የማህበሩ የህዝብ ግንኙነት ኃላፊ አቶ ኡመር ዱባ። ሰንሰለት ድርጅት የተመሰረተው በ2004 ነው። ሲመሰረት ስሙ ጀማዓተ ኑር ይባል ነበር። የተመሰረተውም ወደ 10 በሚጠጉ እህቶቻችን ነበር። 2005 ላይ በፓልቶክ በመገናኘት ከእህቶቻችን ጋር 2006 ላይ በአካል ተገናኝተን ከጀማዓው ጋር ተቀላቀለን ማለት ነው። ጀማዓውም ትንሽ ጠንከር ሲል 2009 ላይ አባላቶች እየበዙ ሲሄድ ተመካክረን ህጋዊ ድርጅት አድርገናል አዛው አምስተርዳም ላይ። እና በህጋዊ ድርጅት ስናደርገው ያው ሰያሚውን ወአተስሙ በሐብልላህ ጀሚዓን ወላ ተፈረቁ በሚለው ሰንሰለት ቢሆን ይሻላል ተብሎ በድምጽ ብልጫ ተሰየመ። አመሰራረቱ ይሄን ይመስላል። ምናከብረው 15 አመታችንን ነው። ከተመሰረተ 15 አመቱን የፊታችን ቅዳሜ ማለት ነው 13 አፕሪል ላይ። የፕሮግራሙ ይዞታ ያ ሙሐደራ ስለ ጀማዓው ውይይት አለ። ፕሮግራም ይቀርብና ከተመሰረተ ጀምሮ እስካሁን አገር ውስጥም ሆነ ከአገር ውጭ ያደረግናቸው ነገሮችን እንወያይበታለን። ከዛ የልጆች ፕሮግራም አለ፣ ሌላም ሌሎችም ፕሮግራም አሉ። ይሄን ይመስላል እንግዲህ ፕሮግራሙ ባጭሩ።
የሰንሰለት ጀማ መመስረት ምን ፋይዳ መጣ? አባላቶቹ እንኳንም ሰንሰለት ጀማ ተመሰረተ ብለው እንዲሉ ያስቻለ ጉዳይ ነበር ወይ? ከታዩ ጥያቄ ነበር። ሰንሰለት ድርጅት ከተመሰረተ ጀምሮ እስካሁን ድረስ ለአካባቢው ማለት ሆላንድ ውስጥ በተለይ ሆላንድ ውስጥ ላሉት ኢትዮጵያን ሙስሊሞች የሰጠው ፋይዳ በጣም ብዙ ነው። በጣም ጠቃሚ ነው። አንደኛ ነገር ብዙ የተበታተኑ ሙስሊሞች ነበሩን፣ ግን በየከተማው ሙስሊሞች ነበሩ እና ሙስሊሞች የሚገናኙበት ምንም አይነት መንገድ አልነበረም። ኢቨን ዒድን የሚያከብሩት ረመዳንን ተሰባስበው የሚጾሙት ከሞሮኮዎች ጋር ወይም ከሱዳኖች ጋር ከሌሎች ሙስሊም ዜጎች ጋር እየተቀላቀሉ ነበር። ጀማው ከተመሰረተ በኋላ ግን አብዛኛው ኢትዮጵያውያን ሙስሊሞች በአንድነት አንድ ቦታ ላይ ተገናኝተው ረመዳንን አብረን በመጾም አብረን በማፍጠር ፕሮግራም በማድረግ ዒድን አብረን ተገናኝተን በማክበር ፋሚሊ ለፋሚሊ ዚያራ በማድረግ ብዙ አይነት ነገሮችን አድርገናል። በትዳር ዓለም ውስጥ እርስ በርስ እዛው በጀማ ውስጥ ራሱ በጣም የተጋባናልን እዛው ተገናኝተን ተተዋውቀን ማለት ነው። አልሐምዱሊላህ ረብል ዓለሚን ራቅ ብሎ የሚኖሩት ማለት እንደውም ኢትዮጵያውያኖች ብቻ ሳይሆኑ የውጭ ሀገር ዜጋ ያለበት አካባቢ አለ። እዛ አካባቢ የሚኖሩ ሙስሊሞች አሉ፣ ሙስሊም ኢትዮጵያውያኖች። እነሱን ራሱ ወደኛ አቅርበን ካሉበት ጭንቀት ያወጣንበት ድርጅት ነው እና በጣም ጥሩ ፋይዳ አለው ማለት ነው። ሌላው ከሆላንድ ወጣ ብለን ደግሞ በጣም ብዙ ግንኙነት አድርገን ነበር ከአውሮፓ ውስጥ ካሉት ድርጅቶች ጋር ጀርመን ድርጅት፣ ሙስሊም ድርጅቶች፣ ኢትዮጵያን ሙስሊም ድርጅቶች፣ ከቤልጅየም፣ እንግሊዝ፣ ስዊድን፣ ስዊዘርላንድ፣ አውስትሪያ ብዙ አብረን የተለዋወጥነው ኤክስፒሪየንሶች ነበሩ። እንደውም 2008 መጨረሻ ላይ ነው ባለሳሳት የመጀመሪያው አውሮፓን ኢትዮጵያን ሙስሊሞች ኔትወርክ በሚባለው ፕሮግራም ላይ እዛ ላይ የመጀመሪያው ፕሮግራም ላይ ጎቶቦሪ ስዊድን ላይ ተሳትፈናል። ከዛ በመቀጠል ቤልጅየም ላይ የተዘጋጀ ጊዜ ተዘጋጅተናል። ከዛ የመጨረሻው ስዊድን ላይ እዛም ተሳትፈናል። እስከዛ እስከነበረ ድረስ ማለት ነው። ከዛ ብዙ የሆላንድ የአውሮፓ ጀማዎችን ከለንደንም ሆነ ከስዊዘርላንዶችን በየጊዜው ጥሪ እያደረግን እኛ አትሊስት አመራሮችን ብዙ ዲስከስ እናደርግ ነበር በየጊዜው ማለት ነው። ከዛ ውጪ ከሉቅማን ጀማዓ ጋር በጣም እንገናኛለን በየጊዜው በየአመት አትሊስት በአመት አንዴ እንገናኛለን። ፕሮግራም እናዘጋጃለን እዛ እነሱ አዘጋጅተው በህብረት ማለት ነው ተዘጋጅተው እዛ ፕሮግራም እናደርጋለን። ዒድን በተመለከተ ወይም እኛ እዚህ አዘጋጅተን እነሱ እዚህ መጡና እዚህ አብረን እናሳልፋለን ማለት ነው። አውሮፓ ላይ በተመለከተ ማለት ነው። ይህም ብቻ አይደለም፣ ማህበራችን ባሳለፈው 15 አመታት ውስጥ የቲሞችን ወይንም ወላጅ አልባ ህፃናትን በመንከባከብ በማስተማር የኤድስ ተጠቂዎችንም እንደዚሁ በመንከባከብ እንዲሁም የአካል ጉዳተኞችንም እርዳታ በማድረግ የራሱን አስተዋጽኦ ሲያደርግ ቆይቷል ይለናል የሰንሰለት ማህበር የህዝብ ግንኙነት ተጠሪ አቶ ዑመር። ማህበራችን ከተመሰረተ ጀምሮ ለኢትዮጵያ ላለው ማህበረሰብ የሰጠነው ፋይዳ ወይም ያደረግነው አስተዋጽኦ ብዙ ነው ባንልም ጥሩ ነገር አድርገናል ብለን እናምናለን። ለምሳሌ ጀማዓው ሲመሰረት ከቀደም ብዬ እንደተናገርኩት እህቶቻችን ሲመሰረቱት ጀማዓተ ኑር በነበረ ጊዜ ከኡስታዝ ኑሩ ቱርኪ ጋር አዋልማ የሚባለው ድርጅት አባቦራ ወጣቶች ልማት ማህበር የቲሞችን ምስኪኖችን እንደሚያስተምር ይታወቅ ነበር። ከዛ ውጪ አካለ ጉዳተኞችንና በኤችአይቪ የተጎዱ ወገኖቻችንንም ይረዱ ነበር። በብዙ አይነት መልኩ ሌላም ስራዎች ይሰሩ ነበር እና በዛ ወቅት ጀማዓተ ኑር 5-6 ልጆች ነበራቸው ባለሳሳት በወቅቱ። ከዛኛ ከተቀላቀልን በኋላ ሲጠናከር ልጆች እየጨመርን በየጊዜው እየጨመርን እስከ 32 ልጆች ይዘን ነበር። በአሁኑ ሰዓት ከነዛ ልጆች ተመርቀው የወጡ ልጆች አሉ፣ የራሳቸውን ስራ የያዙ ልጆች አሉ። አብዛኞቹ ግን ያው እየተማሩ ነው ያሉት። አልሐምዱሊላህ ረብል ዓለሚን። በአካለ ጉዳተኞችንና
በኤችአይቪ የተጎዱ ጎኖቻችንን ደግሞ ያው እነሱንም እንረዳ ነበር በተለይ በሰደቃ መልክ የሚሰበሰበውን ብር ዘካተል ፍጥር ሁሉ በየአመቱ የምንሰበስበውን ብር ወደዛ ነበር የሚሄደው ሌሎችንም ያው ከሌላም ሌሎችም ድርጅቶች ጋር ኮንታክት አድርገን እንረዳ ነበር በጎን መሳጅዶች ቁርአን እናከፋፍል ነበር ምንጣፍም እንገዛ ነበር ለመሳጅዶች እና ገጠር ውስጥ መጽሐፎች እንረዳ ነበር ቁርአኖችን እንረዳ ነበር ለመሳጅድ አንዳንድ ሼኾችንም በዛ ወቅት መጽሐፎች እየገዛ እንረዳቸው ነበር የተወሰኑ ነገሮችን አልሐምዱሊላህ አድርገናል ቀጥለንበታል ኢቭን በኡስታዝ ኑሩ ቱርኪ በማይሆን ወንጀል ተወንጅሎ እስር ቤት በገባ ጊዜ በወያኔ ስርዓት እርዳታ አላቋረጥንም ነበር አሁን መጨረሻ ካብ ይሄን አመት ያለፈው አመት ያው የተወሰነ ተቋርጧል ማለት ይቻላል ሙሉ ለሙሉ ባይሆንም ተቋርጧል በሆነ አጋጣሚ ሆነ ሲቹዌሽን አጋጥሞን ማለት ነው ኢንሻአላህ ግን ያው ተቋርጦ ይቀራል ማለት አይደለም ይቀጥላል ይሄ ነው ያለን ኢትዮጵያ ላይ ያደረግነው አስተዋጽኦ አልহামዱሊላህ ረብ አልዓለሚን አላህ ይርዳን ከዛ በለጠ ለማድረግ በመጨረሻም የሰንሰለት ማህበሩ ህዝብ ግንኙነት በአውሮፓ ያሉ ማህበራት ለየብቻቸው ጠንካራ ሊሆኑ ቢችሉም ይህን ተንካሬ አንድ ላይ በማሰባሰብ የተሻለ ስራ መስራት ይቻላልና ልናስብበት ይገባል ለየብቻ ባለ ተንካሬ ብዙ መሄድ አይቻልም ኃይልን ማሰባሰብ ወቅቱ የሚጠይቅ ነው የሚል መልእክት ሰጥቶን ውይታችንን በዚሁ ደምድመናል የዲያስፖራ ሙስሊም ማህበረሰብ ማለት አገር ቤት ውስጥ ጥሩ አስተዋጽኦ ማድረግ የሚችለው እዚህ አውሮፓ ላይ ራሱን ሲያጠናክር ነው እዚህ አውሮፓ ላይ እንደሚታወቀው ብዙም ጠንካሮች አይደለም በየአገሩ ጠንካራ ሊሆን ይችላል የየራሱ ጀማአ ግን ጠቅለል ባለ መልኩ እንዳጀማመሩ ኔትወርክ እንደተጀመረው በዛ አይነት መልኩ ቢቀጥልና ቢጠናከር ኖሮ እዚህ ተጠናክሮ አገር ቤት ያሉትን ወገኖቻችንን ደግሞ ማጠናከር ይቻል ነበር ያው መስጂዶችን በመስራት ትምህርት ቤቶችን በመስራት ብዙ ነገር በማድረግ ድጋፍ በመስጠት ብዙ ማድረግ የሚችል ዲያስፖራ ነው ብዛት ስላለን እንከር ያለ ነገር ማድረግ እንችላለን ግን ዋናው እዚህ ያለነው አንድ ጠረጴዛ ዙሪያ ላይ ተሰባስበን ተነጋግረን ብዙ ያሉትን ነገሮች ቀርፈን የአውሮፓን ጀማዎችን አሰባስቦ ጠንከር ያለ ተቋም ማድረግ ይጠበቅብናል እዚህ ካልተጠናከረን አገር ቤት ውስጥ ትልቅ ነገር እንሰራለን ማለት ለኔ አይታየኝም ምናልባት በኢንዲቪጁዋል ልናደርግ እንችላለን ሰንሰለት ለብቻው የሚያደርገው ነገር ይኖራል ኢቅራ ስዊዘርላንድ ሉቅማን ስዊድን ሊያደርጉ ይችላሉ በግል ያደርጋሉ ግን ያው እንደሚባለው አንድ እጅ ለብቻው ያጨበጭብም ነው የሚባለው እንደዛ ይሆናል ማለት ነው ግን ኢንሻአላህ አላህ ያሳካልንና ተጠናክረን ተግባብተን አንድ የአውሮፓ ጀማዓዎችን አጠቃለው የሚዝ አንድ ሌላ ድርጅት እንድናቋቁም አላህ ይርዳን እንግዲህ አላህ ያግባባል እንግዲህ ውድ አድማጮቻችን የተከታተላችሁት የማህበራት መድረክ ዝግጅታችንን ነበር የሲያትሉን ኢማስንና የሆላንዱን ሰንሰለት ማህበርን 25ኛና 15ኛ አመት በዓላቸውን አስመልክተን ያቀረብነው ዝግጅት ነበር እንግዲህ ሁለቱንም ድርጅቶች መልካም የባል ጊዜ መልካም የሥራ ዘመን የተመኘን ዝግጅታችንን በዚሁ አጠናቀቅን መልካም ቆይታ ውድ አድማጮቻችን ይህ ያዳመጣችሁት ያላችሁት የራዲዮ ነጃሽን ድምጽ ነው ቶፊቅንና እንግዶቹን ከልብና መሰግናለን ቀጣዩ ፕሮግራማችን በዶሃ የኢትዮጵያ ኤምባሲ ውስጥ በተደረገው ስብሰባ ላይ ስለነበረው ሁኔታ የሚያስረዳን አንድ እንግዳ አለ ከሱ ጋር ያደረግነው ውይይት ይሆናል መልካም ቆይታ
ቁዳርማዎቻችን የምትከታተሉት ራዲዮ ነጃሽን ነው። እንግዲህ ሰሞኑን ከተፈጸሙ ድርጊቶች ሁኔታዎች መካከል በኳታሯ ዶሃ ከተማ በሚገኘው የኢትዮጵያ ኤምባሲ ውስጥ የተደረገ አንድ ስብሰባ ነበር። ከኢትዮጵያ የመጣ ልዑክ የተገኘበት እዛ ያሉ ኢትዮጵያውያንም የተሳተፉበት ስብሰባ ነበር። በስብሰባው ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤ እንዲሁም አቶ ጫላ ነሚ የኢፌድሪ የተወካዮች ምክር ቤት ረዳት ተጠሪ በቦታው ተገኝተው ለኢትዮጵያውያኑ በተለያዩ ጉዳዮች ላይ ገለጻ አድርገዋል። እንግዲህ ከተሳታፊዎቹ መካከል ደግሞ እንደዚሁ የተለያዩ ጥያቄዎች ተነስተዋል። አንድ የደረሰን የቪዲዮ ምስልን ተከትለን አንድ እንግዳ አጠር ያለ ቆይታ እንድናደርግ ጋብዘነዋል። እንግዳችን ቶፊቅ መሐመድ ይባላል፣ ወይንም አቡ አማር ከኢትዮጵያ ሙስሊሞች መብት እስከ ጥግ ከሚል ቡድን ነው የመጣሁት በሚል በቦታው ላይ ጥያቄዎችን ሲያቀርብ ታዝበን በዛ ጉዳይ ላይ እንዴት ነበር ለማለት ጋብዘነዋል። ቶፊቅ ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥሩ እንግዲህ ቶፊቅ እንኳን ደህና መጣህ። ከኢትዮጵያ ሙስሊሞች መብት እስከ ጥግ ከሚል ግሩፕ ነኝ ስትል ሰምተናል ቪዲዮ ላይ። ምን ማለት ነው? አዎ ከኢትዮጵያ ሙስሊሞች መብት እስከ ጥግ ኮሚኒቲ ነው የመጣሁት ብዬ ነው ንግግሬን የጀመርኩት። ይቅርታ። ይህን ያደረኩት ያው አሁን ያለውን እንቅስቃሴ ከዚህ በፊት እንደሚታወቀው ሙስሊሙ ህብረተሰብ በድምጻችን ይሰማ እየተመራ ነበረ እንቅስቃሴዎችን የሚያደርገው። ድምጻችን ይሰማ ደግሞ አሁን ባለው ሁኔታ እንደምታውቀው ነው ማለት ነው፣ ስለ እሱ ውስጥ አልገባም እና ሶሻል ሚዲያው ላይ ያለውን ሙቭመንት ሰብሰብ ባለ መልኩ ተሰብስበን በአንድ አቅጣጫ ማስኬድ እንችላለን በሚል የክሬት ያደረግነው ግሩፕ አለ ማለት ነው። ይሄ ግሩፕ ጥሩ ነገሮች ሲሆኑ ያበረታታል፣ አፕሪሼት ያደርጋል፣ ይደግፋል። እንዲሁም ደግሞ መጥፎ ነገሮች ሲሆኑ ደግሞ ይነቅፋል ማለት ነው። ኢቨን ማንኛውም ኮሚቴዎቹም ቢሆኑ ከመንቀፍ ወደኋላ አይልም። ግን በብዛት ግን በዋናነት የሙስሊሙን አሁን መብት በተለይ መስጅዶች ላይ በተለያዩ ቦታዎች ላይ የሚደረጉ የመስጅድ መፍረሶች እንዲሁም ደግሞ የመጅሊስን ጉዳይ በተመለከተ ንቁ ተሳትፎን የሚያደርግ ጀማ ነው። ተሳትፎም ያደርጋል። ጥሩ። በኢትዮጵያ ሙስሊሞች መብት ጉዳይ ላይ እንቅስቃሴ ያደርጋል ነው። የሚገርም ስም ነው። የኢትዮጵያ ሙስሊሞች መብት እስከ ጥግ የሚለው ትንሽ አልበዛም በኢትዮጵያ ሙስሊሞች ስታንዳርድ? አዎ አልበዛም። ይሄ ጥግ የሚለው ነገር የቦታን ብቻ ሳይሆን እስከ መጨረሻው ማለትም፣ አንደኛ በአሁኑ ሰዓት ያለውን ተጨባጭ ታውቀዋለህ። ከዲኑ ይልቅ ሰው ወደ ብሔሩ በማመዘን በብሔር ጉዳይ እየተነጫነጨ ወይም እየተጨቃጨቀ የሚኖርበት ሁኔታ ነው ያለው። ይህንን ነገር ግን የሚሰብር ጉዳይ ነው። ይሄ ኢስላም የሚለው ነገር ከብሔር በላይ ከሁሉም ነገር በላይ ለብሔራችን ከምንጮኸው የበለጠ ለዲናችን መጮህና ለዚህ መታገል አለብን ለማስያዝ ይሄ የተፈለገው ማለት ነው። ጥሩ ጥሩ። ስለ ወደ ስብሰባው እንሂድ። ምናልባት አንዳንድ ያደረግናቸው ነገሮች አሉ ብለህ ነበር ለአድማጮች እንደው ከማለፍ አንዳንድ አጠር አጠር አድርገን ልጠቅስ ልንችላለን። የእናንተ ስብስብ ካደረጋቸው ነገሮች መካከል አዎ በዋናነት ሶሻል ሚዲያው ላይ እንዳልኩት የሃሽታግ ዘመቻዎች እና እንቅስቃሴዎችን በማድረግ ነው። ከዚያ በጎን ለጎን ደግሞ እንዳልኩት መስጂዶች ላይ ድጎማ የማድረግ የመደገፍ የስራዎችን ይሰራል። ከነዚህም ውስጥ ለመጥቀስ ያህል የአክሱም ሙስሊሞች መስጂድ የላቸውም ይታወቃል። በየግለሰቦች በሰጡት ቤት በኪራይ ቤት ነው የሚኖሩት እና የሚሰግዱት። እንዲሁም ደግሞ ጥራቱን የጠበቀም አይደለም። ቂራት መስገጃ ምንጣፍ የላቸውም። እነዚህ ነገሮች የተጓደሉ ስለሆኑ እኛ ይሄ ኮሚኒቲ ይሄ ግሩፕ ምንጣፍ እንዲነጠፍላቸው አድርጓል። ቁርአን እንዲገባላቸው አድርጓል። እንዲሁም ሊሾ እንዲደረግ መንገድ ላይ የት ነው የሚገባላቸው? መስጂድ የላቸውም እያልክ ነው? ግለሰቦች የሰጧቸው ቦታዎች አሉ። ኦኬ። ማለት ግለሰቦች ካላቸው ህይወት ወይም የራሳቸውን ቤት ለቀው ትንሽዬ ቤት አዛን አይወጣበትም፣ ቦታው የታወቀ ነው። ግን እንደዚህ ካላቸው ቦታ አንዱን ቤት ወይም አንዱን ክፍል ይሰጡና በዛ ነው እና እነዚህ ነገሮች እና መሰል ብዙ ነገሮች አሉ። ይሄ ለምሳሌ ያህል ነው ማለት ነው። ኦኬ ጥሩ ጥሩ። ወደ ዶሃ በሚገኘው የኢትዮጵያ ኤምባሲ በአፕሪል 10 በትላንትና 2 ማለት ነው በኢትዮጵያ ሚያዚያ 2 የተደረገውን ስብሰባ እኔ ሁለት የመንግስት ባለስልጣናት ተገኝተዋል።
ከፌዴሬሽን ምክር ቤትና ከተወካዮች ምክር ቤት እዛ ላይ ያቀረብከው ጥያቄ ነበረ እና እስቲ ጥያቄውን አጠራ አድርገህ ለአድማጮቻችን አቅርብልን። አዎ ጥያቄው አመሰግናለሁ በመጀመሪያ ይሄንን እድል ስለመቻቸልኝ ቀደም ጀምሮ አላልኩም። ጥያቄ ያቀረብኩት ልክ የመጀመሪያ እንደውም ጥያቄ ነው የነበርኩኝ እና በኢትዮጵያ ሙስሊሞች በአሁኑ ሰዓት ማለት አሁን በተለይ ህወሓት በአሁኑ ሰዓት ህግ ይከበር፣ ህገ መንግስቱ መከበር አለበት፣ እየተጣሰ ነው እያለ ነው። በጣም በተለያዩ ቦታዎች ላይ ባገኘው መድረክ ሁሉ ይሄንን ነው የሚያስተጋባው እና ይሄንን የሚያስተጋባውን ክብርት አፈ ጉባኤ ደግሞ ከዛ ህወሓትን ይሄው ከህወሓት በኩል የመጡ እንደመሆናቸውም ጨምር ይሄንን ነገር ነው አስደግፌ አንቺ በወጣሽበት ይሄው በዚሁ ተቋም ውስጥ ይሄ ተቋም በሚያስተዳድረው ክልል ውስጥ ሙስሊሞች እየተበደሉና እየተጨቆኑ ነው ያሉት። በሌሎች ሙስሊሞች አካባቢዎች ላይ ለክርስትና እምነት ተከታዮች የቤተ እምነት ቦታ፣ መቃብር ቦታ ተሰጥቷቸው እየኖሩ ነው ያሉት። እዛ ግን ያሉት ሰዎች እዛው ተወልደው እዛው ያደጉ ሆነው ነገር ግን መስገጃ ቦታና መቀበሪያ ቦታ የላቸውም። ውሻ እንኳን በሞተበት ይቀበራል ብዬ ነው የተናገርኩት ማለት ነው። ጥሩ። ወይዘሮ ኬሪያ ለዚህ ምላሽ ሲሰጡ አልሰማንም። እንደሚታወቀው ወይዘሮ ኬሪያ ኢብራሂም ራሳቸው በሂጃባቸው ሰበብ ዘመቻ ተደርጎባቸው ነበር። ህወሓት በአሁኑ ሰዓት ፖለቲካዬን እንዳርቅ እየረዳኝ ነው እያገዘኝ ነው ብሎ በብዛት የሚናገርለት የመቀሌ ዩኒቨርሲቲ የዛ መምህር የሆነ ግለሰብ ወይዘሮ ኬሪያ ኢብራሂም ትግራይን የትግራይን ህዝብ አትወክልም፣ ሂጃቧን ለብሳ በዚህ አይነት ሁኔታ፣ ስለዚህ በሌላ ክርስቲያን በሆነ ሴት ትቀየር የሚል ዘመቻ ከፍቶ እንደነበረ ይታወሳል። ስለዚህ ወይዘሮ ኬሪያ ራሳቸው የዚህ ሰለባ፣ የሃይማኖት ጭቆና ሰለባ የሆኑ ነው የሚመስሉት። አንተ ደግሞ ይህን ጥያቄ ለሳቸው ነው ያቀረብከው። ወይዘሮ ኬሪያ ግን በዚህ በኩል የመለሱትን ነገር ቪዲዮ ላይ አላየንም። ባይሆን አቶ ጫላ በዚህ ጉዳይ ላይ ምላሽ ሰጥተዋል። አዎ ይሄ የሆነበት ምክንያት አጠቃላይ የቀረቡትን ጥያቄዎች ይህን ብቻ ሳይሆን የቀረቡትን ጥያቄዎች አፈጉባኤውን ወይም የፌዴሬሽን ምክር ቤቱን የሚመለከቱ ጥያቄዎችን ብቻ ነበር እሷ መጀመሪያ የምትመልሰው ማለት ነው። እና ሌሎቹን ጫላ ነበረ ሲመልስ የነበረው ማለት ነው። ኦኬ አቶ ጫላ ጉዳዩን የሄዱበትን መንገድ አጠር አድርጋ አቅርብልን። እሺ እሳቸው የመለሱት መልስ እኔ የጠየቅኩትን ጥያቄ ሁለቱን ነው። አንደኛው ቅድም የነገርኩ ነው። ሁለተኛው ነገር ደግሞ የመጅሊስን ጉዳይ ነው። የመጅሊስ ጉዳይ ለህብረተሰቡ መመለስ ሲገባው ማለት በተለይ በክርስትና በኩል የሲኖዶሱን ጉዳይ በአፋጣኝ እንዳለቀው እንደተሶልቭ እንደተደረገ ሁሉ ይሄም ደግሞ በአስቸኳይ መመለስ የሚችል ነገር ሆኖ ሳለ ግን እዛው ጋር ሲበድሉ ሌቦች የነበሩትን ሲሰርቁ የነበሩትን ሰዎች አስቀምጦ እና ላስታርቅህ የሚል ነገሮችን ሰርቶ ከዛ እንደተጣላን የማስመሰል ስራው እንዴት ይሆናል የሚል ነበረ። ምክንያቱም ለህብረተሰቡ ነው መመለስ አለበት የሚል ነበረ ያነሳሁት ማለት ነው። እና ከዛ ቀጥሎ ሌላም አንድ ወንድሜ ይህን ጥያቄ ተከትሎ አንስቶ ነበር፣ የኔን ሀሳብ ደግሞት ነበረ። እሱ ሲያነሳው መንግስት ይሄንን ጥያቄ ለምንድን ነው ማይፈታልን፣ ለምንድን ነው ቶሎ መፍትሄ ማይሰጠን የሚል ነገር አንስቶ ነበር። እሱን ተመርኩዞ ነው አቶ ጫለ አዎ እሳቸው ይህንን መልስ ምንድን ነው ብለው የመለሱት፣ መንግስት እጁን ያስወጣ ከሃይማኖታችን ትላላችሁ፣ በሌላ በኩል ደግሞ መልሳችሁ መንግስት እጁን ያስገባ ትላላችሁ የሚል ነገር ነበር የተናገሩት። እና ይህንን ነገር እዛው ጋር ለመልስላቸው ፈልጌ ነበረ፣ ግን መረበሽ ይሆናል በሚል አቆምኩትና እኔን ጥያቄ አልደገምኩትም። ከዛ በኋላ ግን ልክ ይሄ ነገር ሲያልቅ በአካል አግኝቻቸው እንዴት እንዲህ አይነት መልስ ይመልሳሉ ብዬ ነው ያፋጠጥኳቸው። ይሄ እኮ እውነታውን እያወቁት እርሶም እኛ እናንተ ግቡና እኛን ዳኙን ሳይሆን ጥያቄው ራሱ ሲጀመር እርስ በርስ ተጣልተን አስታርቁን አይደለም ጥያቄው ተቋማችን ይመለስልን፣ በእናንተ ነው የተያዘው። አሁንም ድረስ በተጨባጭ እናንተ ማለት በተግባር ወይም በንግግር ላይ እጃችንን አናስገባም ትላላችሁ፣ ግን በተጨባጭ ደግሞ እጃችሁን ከማስገባት በላይ ሄዳችኋል። አሁንም ያኛውን ይሄ ሲበድል የነበረውን ተቋም ወይም ሲዘርፉ የነበሩትን ሰዎች ሰፖርት እያደረጋችሁ ነው። ሰሞኑን የተደረገ እንኳን የተጻፈ ደብዳቤ አለ ወደ ሀረሪ ክልል እንዲሄዱ
የተዘጋጀው የሰላም ሚኒስቴር ያዘጋጀው ማለት ነው። ህዝቡ ያስወገደው መጅሊስ ለመመለስ ማለት ነው። አዎ ለመመለስ የሚደረገው ይሄ በተጨባጭ ይሄ ስራ እየተሰራ ነው። ከዛ ግን ለንግግር ብቻ ይሄንን ማለቱ ተገቢ ነው ወይ ብዬ ነበር የጠየኳቸው። ይሄን ስላቸው እኔ አንተ ባነሳቸው ጥያቄዎች ላይ ምንም አይነት እንትን የለኝም እደግፋቸዋለሁ አንተ ሙሉ ለሙሉ ባልከው። ምናልባት ያኛው ወንድም ሌላኛው ሰው የጠየቀው ጥያቄ ለምን መንግስት ይሄንን ነገር ቶሎ አይፈታም ሲል እጁን ያስገባ አይነት ብዬ ነው ለመድረክ ነው። ደግሞ በዛ ላይ እንደዚህ አይነት ነገሮች ከብሔር የባሱ በጣም ሴንሲቲቭ ናቸው የእምነት ጉዳይና እንደፈለገን ልንመልሳቸው ምንችላቸው አይደሉም እና በጣም በጥንቃቄ አይተን ቀስ ብለን ተወያይተንበት የምንመልሰው ነው የሚሆነው ብለው፣ እንዲሁም ደግሞ ከኛም ያለፈው ደግሞ ለጠቅላይ ሚኒስትሩም አሁንም እሳቸው ናቸው የያዙት። በተጨማሪም ይህንንም ሐሳብህን ይዘን እንደማቀርብ እነግርሃለሁኝ ብለውኝ ነው። በዚህ የቋጨ ነው ማለት ነው። ጥሩ እንግዲህ ህዝቡ መንግስት ጣልቃ አይገባም፣ ህዝቡ ራሱ ተወያይቶ ህዝበ ሙስሊሙ መፍትሄ ማምጣት አለበት የሚል ምላሽ የሰጡት እንግዲህ ለመድረክ የሚሆንና የሚናገሩትና የሚያምኑበት ነገር የተለያየ ሊሆን ይችላል አንዳንድ ጊዜ። ያም ሆኖ ግን ህዝቡ አልፈልጋቸውም እነዚህን ወገኖች በሚልበት ጊዜ የግድ መሆን አለባቸው እያለ በፊትም አሁንም መንግስት የያዘው አቋም ያንን ነው እያየን ያለ ነው። ጥሩ እንግዲህ ከዚህ ውጭ ምናልባት የምታነሳው ነገር የነበረው የስብሰባ ሁኔታ ላይ የተነሳ ሌላ አንኳር ጉዳይ ከነበረ እናንሳና ውይይታችን እናብቃ። ያው እንደነገርኩ እኛ ከሪያን በተመለከተ ቀደም ያነሳው ነገር ነበር እና እሷ ጥያቄውን እሷ ትመልስልናለች የሚልን ይዘን ሳይሆን በመጀመሪያ ደረጃ ጥያቄው የትም ቦታ ላይ ቢሄዱ እነዚህ የመንግስት ባለስልጣናትም ሆነ ከላይ ያሉት አካላቶች ይሄ ጥያቄ ከህብረተሰቡ እየጠበቃቸው መሆኑን እንዲያውቁት የማድረግ እና እኛም ደግሞ በዚህ ነገር ለሶሻል ሚዲያውም ላይ ህዝቡ ይህንን ነገር የማነቃቂያ ስራዎችን እንዲሰራበት በማሰብ ነው ይህን ያደረግ ነው እና ይህን ጥያቄ ስንጠይቃት በጣም ነው አንገቷን የደፋችው። በነገራችን ላይ እሷ ብቻ አይደለችም፣ ሁሉም ነበረ፣ ከዳር እስከ ዳር ሁሉም ከኦዲየንሱም ጨምሮ አንገቱን የደፋው። ማንም ሰው ሌላ ነገር መናገር አልቻለም። መጨረሻ ላይ እንደውም በመሀል ላይ እሷ ይህንን ስለ ሃይማኖት ስትነካካ ምንድን ነው ያለችው? መስጊድም ይቃጠላል ቤተክርስቲያንም እየተቃጠለ ነው የሚል ነገሮችን ተናግራለች። ይህን የተናገረችበት ምክንያት አንዱ የዚሁ አካላት የሆነ ማለት ነው ከኋላዬ የኔን ተቃራኒ ለመሆን ስለፈለገ ስለ አክሱም የጠየቀው ጥያቄ ትክክል ነው፣ ነገር ግን በየቦታው አላሁ አክበር እየተባለ መስጊድ እየተቃጠለ ነው ቤተክርስቲያን እየተቃጠለ ነው የሚል ነገር አነሳ። ደስ በሚለው ግን እሷ መልስ መልሳለች። እሷ ለሱን የመለሰችለት እየተቃጠለ ያለው ቤተክርስቲያን ብቻ አይደለም መስጂድም ጭምር ነው፣ እሱ ብቻ አይደለም የመንግስትም ተቋም እየተቃጠለ ነው ብላ ነው የመለሰችለት ማለት ነው። እና ለዛ ነው እሱን ለሱ ይሄንን መልስ የመለሰችለት እንጂ የኔን መልስ ግን ልትመልሰው አልቻለች። ጥሩ ጥሩ እዛም ላይ ጥሩ የተነሳ ሳም ላይ የተነሳ ነገር አይቻለው ጥያቄ ላይ በተለይ ሙስሊሙ በብዛት ባለበት አካባቢ ለህዝበ ክርስቲያኑ በፈለገበት ጊዜ ቤተክርስቲያን ሰርቶ እምነቱን ያለምንም ማጓደል እያደረገ ሳለ ክርስቲያኑ በዛ ባለበት እንደ ትግራይ ባለ አካባቢ ግን ሙስሊሙ በጭቆና ውስጥ ያለ ነው የሚለውን ነገር አንስተ ሰምቻለው። ምናልባት የኢትዮጵያን ገጽታ የሚገልጸው በትክክል የሚያሳየው ስዕል ይሄ ይመስለኛል እና ኢትዮጵያ ለሰላሟ፣ ለአንድነቷ፣ ለዘላቂነቷ፣ ለጋራ ተቻችሎ የመኖር ብሂል እና ይሄ ተቻችለን ተቻችለን የሚለው ነገር ህይወት እንዲኖረው ህይወት እንዲዘራ ቢያንስ እንደው በስም ደረጃ እንዲዘራ አስተዋጽኦ እያደረገ ያለው ሙስሊሙ ማህበረሰብ እንደሆነ የሚያሳይ ነው። ጥሩ እንግዲህ ቶፊክ መሐመድ ከኢትዮጵያ ሙስሊሞች መብት እስከ ጥግ ግሩፕ ከኳታር ለጊዜ እጅግ በጣም አመሰግናለሁ። እኔም በጣም ነው የማመሰግነው ቶሽኬ በጣም በተለይ በነገራችን ላይ በዚሁ አጋጣሚ ለአድማጮች ማስተላለፍ የምፈልገው ነገር አለኝ እድሉን ከሰጠኝ። ኦኬ። እኛ ጋር አንድ ደካማ ጎን አለ፣ በጣም መሻሻል ያለበት ነገር። ሌሎች አሁን ሚዲያዎች በአሁኑ ሰዓት ፓወር ያለው ሚዲያ ላይ ነው፣ ሚዲያ ላይ በደንብ መሰራት አለበት እና የፕሮፓጋንዳ ስራዎች በሚገባ መሰራት አለባቸው። እኛ ጋር ደግሞ የውሸት ሳይሆን ትክክል የሆኑ ሪል የሆኑ ነገሮች ናቸው ደግሞ የሚሰሩት እና እነዚህ ነገሮች ስትመለከት የሙስሊም ፔጆች የሙስሊም ሚዲያዎች ላይ
ተከታዩ ፎሎ የሚያደርገው ህብረተሰብ በጣም አናሳ ነው። እሱ ነገር በጣም ነው የሚያበሳጨኝ። እና ኢቭን እንኳን ተመልካቹ ይመለከታል፣ ግን ላይክ ኮሜንት እኒ ነገሮችን አይሰጥም። እነዚህ ነገሮች አሁን የላይክ የመውደድ ወይም ኮሜንት የመውደድ ነገር መስሎ የሚታያቸው ሰዎች አሉ። እንደዛ አይደለም። ይሄ ጥቅሙን ማወቅ አለብን። አንድ ሰው ላይክ ሲያደርገው የእሱ ፍሬንዶች በሙሉ መረጃው እንዲደርሳቸው ወደ እነሱ እንዲደርስ ያደርገዋል። እና ያ እኛ ሚዲያ የለንም እያለን በአንድ በኩል እሪ እንላለን። የተቋቋሙ ሚዲያዎች ለምሳሌ አሁን ነጃሺ የሚሰራቸው ስራዎች በወቅታዊ ጉዳዮች ላይ ትልቅ ስራዎችን እየሰራ ነው ያለው እና ይህንን ስራ በሚገባ ተጠናክሮ የሚሰራበትን ሁኔታ ለማመቻቸት ወደ ኤፍኤምም ደግሞ የሚቀየርበትን ሁኔታ ለማመቻቸት የእኛ ከህብረተሰቡ ከኛ የሚጠበቅ ነገር አለ እና ይህንን ነገር ሁላችንም ኃላፊነታችን እንወጣ። ሰብስክራይብ ከማድረግ ጀምሮ ማለት ነው፣ የዩቱብ ቻናል ሰብስክራይብ ከማድረግ ጀምሮ ፌስቡክ ፔጁን ላይክ ከማድረግ እና ፕሮግራሙ በሚቀርብ ሰዓት ሼር በማድረግ እንዲሁም በመከታተል መረጃውን በማዳመጥ እነዚህ ነገሮች ለእኛ ጥቅሙ ላይታየን ቢችል እንኳን ከፍተኛ አስተዋጽኦ አለው። ስለዚህ እባካችሁ ይህን ነገር እናድርግ ነው ማለት ነው። ጀዛከላ በጣም አቡ አማር፣ እንግዲህ አይ ቲንክ አድማጮች መልእክትን ይሰማሉ፣ ሀሳብህን ይጋራሉ ብለን ተስፋ እናደርጋለን። ይህም በሰፊ የምናየው ችግር ነው። እጅግ በጣም እናመሰግናለን። ጀዛከላ ኸይር። ሁለቱን ቶፊቆች ከልብ እናመሰግናለን። ውድ አድማጮቻችን፣ ይህ እያዳመጣችሁት ያላችሁት የራዲዮ ነጃሽን ድምፅ ነው። ቀጥሎ የውይይት ፕሮግራማችን ይቀርባል። በዚህ ውይይት ላይ በተለይ ጠቅላይ ሚኒስትር አብይ ያቋቋሙት 9 አባላት ያሉት ኮሚቴ ስራውን አገባዶ ወደሚቀጥለው ደረጃ ለመሸጋገር ባኮበኮበት በአሁኑ ሰዓት ብዙ ችግሮች እያጋጠሙት እንደሆነ ሁላችንም እያየን ነው እና በዚህ ጉዳይ ዙሪያ ውይይት ይደረጋል። በተለይ ወደ ቀጣዩ ለመሸጋገር ምን መደረግ አለበት በሚለው ጥያቄ ዙሪያ ላይ የተወሰኑ ሀሳቦች የሚሸራሸሩበት ነው። መልካም ቆይታ። ሰላም ጤና ይስጥልን ክብራትና ክብራን አድማጮቻችን፣ እንደምን አላችሁ? እንደምን ሰንብታችኋል? ይህ በራዲዮ ነጃሽ የሚተላለፍላችሁ በወቅታዊ ጉዳይ በፖለቲካ በማህበራዊና በኢኮኖሚያዊ ጉዳይ ላይ አተኩረን የምንወያይበት ፕሮግራም ነው። ዘወትር ማክሰኞና ቅዳሜ ወደ እናንተ ይደርሳል። ዛሬም እንደተለመደው ሽር ጉዳችንን ጨርሰን እዚህ ባልደረባዬ ዳልፈማ ሶሪ፣ እንዲሁም ወዳጄ ወንድሜ ሀሽም አብደላ በጋራ በመሆን ኢትዮጵያ በዚህ ሳምንት እንዴት ሰነበ ተች ብለን ወዲያ ወዲህ ብለን የምንቃኛት ነው የሚሆነው። በዛሬው ጉዳያችን እንግዲህ ዳርሴ የመጅሊሱ ጉዳይ በተለይ ሰሞነኛ አጀንዳ ነበር። በተለይም የ17ቱ መፍትሄ አፈላላጊ ኮሚቴ አባል እና የህዝብ ግንኙነት እንዲሁም በ9ኙ ኮሚቴ አባል የሆኑት ኡስታዝ አህመድዲን ጀበል ከመጅሊሱ ጋር ተያይዞ በ9ኙ ኮሚቴ ሲሰራ የነበረውን እና መጅሊሱ ምን እየሰራ እንዳለ በዛውያ ቴሌቪዥን ቀርበው የሰጡት ቃለ ምልልስ መነሻ ሆኖ በርካቶች የተነጋገሩበት ነበር። አንድ ስማቸው የተዘነጋኝ የመጅሊስ ሰውም እንዲሁ 47 ቢሊዮን ብር መመዝበሩን መናገራቸው የሰሞኑ አጀንዳ በአጠቃላይ በመጅሊሱ ጉዳይ እንዲሆን ሆኗል። በተለይም ጠቅላይ ሚኒስትሩ ወደ መቱ አምርተው እኛ የመጅሊስ ኃላፊዎችን ወይም ሹመኞችን ማውረድ አንችልም ብለው ግልጽ ምላሽ መስጠታቸው በሰሞኑ እጅግ አነጋጋሪ የነበሩ ጉዳዮች ናቸው እና እኛም ዛሬ ጉዳያችንን በዚሁ ላይ ነው የምናተኩረው እና ዳርሴ፣ ምንድን ነው አሁን በተለይ የጠቅላይ ሚኒስትሩ ምላሽ ምንድን ነው እንድምታው? በተለይ ከፍተኛ ተቃውሞ ነበር በጅማና ባህረር እና ምንድን ነው አሁን እንድምታው የጠቅላይ ሚኒስትሩ ምላሽ? በመጀመሪያ ደረጃ ይሄ የመጅሊሱ ጉዳይ አሁን አነጋጋሪ የሆነበት ምክንያት ከመጋቢት 21 ስብሰባ ጋር ምቅረት ጋር ተያይዞ የመጣ ይመስለኛል። ምክንያቱም ህዝበ ሙስሊሙ ላለፈው 10 ወር ሙሉ ታግሶ የጠበቀው ነገር አሁን ምንም ነገር ባለመኖሩ በተለያዩ አካባቢዎች የተቃውሞ ድምፆች መሰማት ጀምረዋል።
እነዚህ ድምጾች እንግዲህ የበፊቱ ቅርጻቸውና ይዘታቸውን ወደ መያዙ ከተሸጋገሩ ምናልባትም የዶክተር አብይን መንግስት ለመጀመሪያ ጊዜ በከፍተኛ ደረጃ የሚገዳደረው ጉዳይ ይሆናል ብለን እናስባለን። መቱ ላይ ጠቅላይ ሚኒስትሩ ጥያቄ ቀርቦላቸው ነበር ከትናንት በስቲያ ይመስለኛል። እኛ መጅሊስን አናወርድም የሚል ድፍን ያለ ከጠቅላይ ሚኒስትሩ 87 ላይ አቶ መለስ በህይወት በነበሩ ጊዜ የሰጡት ተመሳሳይ ምላሽ ማለት ነው። አው በርግጥም ህገ መንግስቱ እነሱ እንዲሾሙ እነሱ እንዲያወርዱ ማይፈቅድላቸው ከ87ቱ የሚለየው ይሄኛው ያኔ እነሱ የሾሙትን ሰው እነሱ ያወጡትን ሰው እንዴት ማውረድ እንደማይችሉ ነው ሊነግሩን ያልቻሉት። እኚህኛው ደግሞ አንድ ጊዜ ወጥተዋል ይወጣ ነውና እኔ ማውረድ አልችልም ህገ መንግስቱ ይከለክለኛል የመንግስት ጣልቃ ቀብነት በሃይማኖት ጉዳይ ላይ ህጉስ ለሚያግደኝ ማለታቸው ይመስለኛል። መጀመሪያ ስማግቧላቸው ማናውርዷላቸው ማንንም ያላቸው ነገር የለም። ለምን አታወርዱልንም አልነበረም ጥያቄው። የዘጠኙ ኮሚቴ ሲቆቆም የመጋቢት 21ም ስብሰባ ቀን ሲቆረጥ ምሳቸው ነበሩ አለዋሉ። ስለዚህ ምላሹር ስበር ይጣረሳል እና አሁን ማጣፊያው ሲያጥር የሚመጣው መልስ ሊሆን የሚገባው አይመስለኝም። መጀመሪያም ማስፈልጉ ከሆነ አስፈልጉም ነው ህገ መንግስቱ መንግስት ጣልቃ እንዳይገባ ብሏል። ግን አንደ መንግስት እንደ አንድ የሀገሪቱ ጠቅላይ ሚኒስትር ጉዳዩን ችግሩን ለመፍታት መሳተፍ አለብኝ ብለው ተሳትፈው ነበር ሂደቱን መግለጽ ነው የነበረባቸው እንጂ እርሶ ለምን አታወርዱልንም ለምን አውርዱልን ብሎ አይደለም ጥያቄ የሚቀርበላቸው። የተጠየቁበት ጥያቄና የሰጡት መልስ የሚገናኝ አይደለም። ይሄንን የማስተካከለው ኃላፊነት የሳቸው ነው። እኛ የሳቸውን ንግግር እንድናስተካከል ምን ተጠበቀ አይመስለኝም። እንደው አሽም የሰሞኑን የነበረውን የህዝብ ስሜት አዲስ አበባ ላይም ጅማ ላይም ሐረር ላይም በቅርበት የመከታተል እድሉ ነበረና እንዴት ነበር የህዝቡ ስሜት? አሁንም ከ7 አመት በፊት በነበረው የመነሳሳት የተቀጣጠለ ስሜት ላይ ነው ማለት እንችላለን? አሁንም ህዝባችን ለዚህ ትግል ዋጋ እየከፈለ ነው ጽናቱ እንዳለ ነው ማለት እንችላለን? አንተ ቅርብ ስለነበርክ እኔ ምናልባት ያው ከዘጋበጋበ ተያዘም አንዳንድ ቦታዎችንም ለማየትም ለመደወልም ቀደም ሲል እንዳልከውም ለጉዳዩ በተወሰነ መልኩ ቀረቤታ ነበረኝ። የተቃውሞ ሂደት ተገቢ ነው አይደለም የሚለው በሌላ ጉዳይ የሚታይ ነው። አሁን ተቃውሞ መደረግ ነበረበት ወይ መደረጉ ትክክል ነው ወይ የሚለው አይደለም። ግን የነበረው ሂደት በአጠቃላይ ግን ባለፈው 7 እና 8 አመት ሙስሊሙ ማህበረሰብ የከፈለው ዋጋ አለ ይመስለኛል። አሁን ላይ በኢትዮጵያ ለመጣው ተጨባጭ ለውጥ ፕሮፓጋንዳም አይደለም ወይም ደግሞ እንዲሁ የሚወራም ነገር አይደለም በተጨባጭ የታየ ነገር ነው። የሙስሊሙ ቁስቃሴ ለኢትዮጵያ ሁለንተናዊነት ለመጣው ለውጥ ፈርቀዳጅ እንዲሁ እኛ ምናልባት ለጉዳዩ ቃይብታ ስላለን የጉዳዩ ባለቤቶች ነን በሚለው ምሳቤ አይደለም የሚካሩነት አይደለም። ትላልቅ ሰዎችም የፖለቲካ አመራሮችም ምሁራንም የገለጹት ነው የድምጻችን የሰማን ቁስቃሴ። አዎ ሰሞኑን እየታያለው ነገር ግን ዳግም ያን ነገር መልሶ የማምጣት አይነት እንቅስቃሴ እየታየ ነው። እንደው ካለን ምናልባት ለዚህም ስርዓት መፍረስ ቀጣ ይሄ ነገር በዚህ መልኩ የሚሄድ ከሆነ ሙስሊሙ ማህበረሰብ ለእምነቱ በሚያድርገው እንቅስቃሴ ማንንም ይፈራበት ለማንንም ሲል ወደ ኋላ የሚልበት ምክንያት የለውም። ምክንያቱም ከጀርባው ምንም አይነት ፖለቲካ አጀንዳ አያዝልም። ሃይማኖታዊ የሆነ ነገር ደግሞ አላማ ነው። አንድ ሰው ግብና አላማን ለይቱ ሊያቅ ይገባል ብያምናለሁ። አላማ ግን የሚባል ነገር የሆነ ቦታ ድርሰው የምትመለሰው ነገር ነው። አላማ ደግሞ የምትኖርለት ለሱ ብለህ ደግሞ መጣፋለት ነገር ነው። ምትሞትለት ዋጋ አለው። አዎ በቃ እሱ ሳይኖር አንተ መኖር አትችልም። ስለዚህ አላማው ነው ሙስሊሙ ማህበረሰብ የእምነት ነጻነቱን ማስከበር፣ ለእምነቱ ዋጋ መክፈል፣ ተቋሙን የራሱ ማድረግ፣ መሰል እምነታዊ ሴቶችን መጠበቅ አላማው ነው። ስለሆነ አሁን ላይ እየተጀመረ ያለው ነገር እየተደረገ ያለው እንቅስቃሴም መሰል የበፊቱ ነገር መመለስ የሚያስችል ወይም ደግሞ የተመለሰ የሚመስል ግን ደግሞ አሁን እንደ በፊቱ አንድ አካል ላይ ትኩረት ያደረገ አይደለም። በፊት ሁሉም ባንድ ድምጽ የሚቃወመው አንድ አካል ነበር ወይም ሁለት ነገር ነበር። የመንግስትን ጣልቃ ገብነትና ራሱ የመጅሊስን ሹመኞች አው ራሱ የሾማቸውን አካላትን መቃወም ነበር። አሁንም ተመሳሳይ ይዘት ኖሮት ግን ዘጠኙ ኮሚቴ ሙስሊሙ ማህበረሰብ አይወክለንም በግልጽ እስካሁን ድረስ በዚህ መልኩ የተነሳ ነገር ባይኖርም ዘጠኙ ኮሚቴ 17 ኮሚቴዎች አባላት ስላሉ ዘጠኙ ኮሚቴ አይወክለንም የሚለው ነገር አለ።
ከዛ ውጪ ግን አሁንም በሚሊየን ተመርጠው የሚሊየን ወኪሎች እንደሆኑ እየታመነባቸው ያሉትን በኡስታዝ አቡበከር አህመድ የሚመራውን የ17ቱ ኮሚቴ አካል ግን መውቀስ መወንጀል ሳይሆን የመውቀስ በቃ ወደምንፈልገው ነገር ያድርሰን አይነት ነገር ነው ስሜት የተንጸባረቀና በተጨበጠ በአጠቃላይ ግን ከዚህ ጉዳይ ጋር ተያይዞ ያለው ነገር አዎ ያንን የበፊቱን አይነት እንቅስቃሴ ያመጣ ወደፊት እንዲያስቀጥል የሚችል ነገር ነው እያየን ያለ ዳርሴ እንግዲህ ፍጥጫዎች ይታያሉ አዎ 9ኙ ኮሚቴ ስራውን ጨርሷል መንግስት የጣለበትን ኃላፊነት ጨርሷል ስለዚህ ወደ ቀጣዩ ሂደት ይገባ የሚል ድምጽ አለ በአንጻሩ ከዚህ ወገን ደግሞ በጌታቸው አሰፋ የተዋቀረው መجلس ያ በጣም ቃላት የማይገልጹት በረን የለቀቀ የእስልምና ስብእና የሌላቸው ሙስሊም የማይመስሉ ሰዎች አሁንም እዚያው ተቀምጠው እየበዘበዙ ነው ያሉት እነዚህ ሰዎች ለፍርድ አልቀረቡም በዚህ ወገን ደግሞ 9ኙ ኮሚቴ በነጻነት መስራት አልቻለም እና እኔ ፍጥጫ ይታየኛል እና ምልልህ ነው የፈለኩት ይሄ ፍጥጫ ወዴት ሊያደርሰን ይችላል መፍትሄውስ ምንድነው ሚለው ላይ ትንሽ ብታወራኝ ደስ ይለኛል ፍጥጫው መጨረሻው የመብት መከበርና ለመከበር ጉዳይ ነው የሚሆነው ነገር ይሁን እንደዚህ የለኳኩሰው ነገር ጠቅላይ ሚኒስትሩ ቸልተኝነት ያሳዩበት ምክንያት በግልጽ አልታወቀም አሁን መጨረሻ ላይ የሰጡት መልስም ትንሽ አስቸጋሪም ስለነበረ በሰው ስሜት ውስጥ የፈጠረው ነገር አለ። በሌላ በኩል የኢትዮጵያ ሙስሊም ባለፉት 7 አመታት ባደረጋው ትግል የከፈለው መስዋዕትነት አለ የተጠበቀው ነገር ነበር ቢያንስ ይሄንን መجلس ህዝበ ሙስሊሙን በሚወክል ዘመናዊ አሰራርን በተላበሰ ከሙስና ከዘረፋ ከሌብነት ሙሉ በሙሉ የጸዳ ተቋም እንዲኖረን ማድረግ ነበር ይሄን ነገር ደግሞ እንዳይደረግ እዚሁ መجلسው ውስጥ ያሉት ሰዎች ናቸው ችግር ይፈጠሩት ይሄን ነገር ደግሞ እስካሁን ድረስ 9ኙ ኮሚቴ ተኝቶበታል ችግር ላይ ነው ለኛ አልቆመም ወይንም ስራቸውን አልሰሩም በሚል ዳተኛ ነው በሚል ያስብ የነበረው ሰው በቀደም ኡስታዝ አህመድ ዲንጀበል ቀርቦ ሁኔታውን በዝርዝር ካስረዳ በኋላ ችግሩ የኮሚቴው ሳይሆን እነዛ ሰዎች በውስጣቸው ያሉት መልካም ተግባር እንዳይከናወን የሚፈልጉ ሰዎች ገንዘቡ አላቸው ሌላው ቢቀር እኮ ተለያዩ ዝግጅቶችን ለማድረግ 9ኙ ኮሚቴ የገንዘብ አቅም የለውም መንግስት ዕውቅና እንኳን ደብዳቤ እንኳን አልጻፈለትም የደብዳቤው ዕውቅና እንኳን አልተሰጣቸውም አይደለም በጀት አልተሰጣቸውም ስለዚህ ምንም የማድረግ አቅም አልነበረባቸውም ሰውን ከየኪሱ እየለመኑ የሚያቁትን ሰው እየለመኑ የዙን ቁጣ ይከተከሰው ይሄ ነው እስከመቼ ድረስ ነው መጫወቻ ምን ሆነው የሚለው ነገር ነው እንደዚህም ለምነው ደግሞ እነሱ አቃተን አላሉ መስራት የሚገባቸውን ነገር ሁሉ አጠቃለው ሰርተው ጨረሱ አጠቃለው በህግ ጉዳይ በተቋም ጉዳይ ባቂዳ ጉዳይ በእነዚህ በዝርዝር ጉዳዮቹ ላይ ይሄ ተቋሞቹ እንዴት እንደሚመሰረቱ የወጣቶች ሴቶች እንዴት እንደሚመሰረቱ ሁሉ ነገር አዘጋጅተው ጨርሰዋል እነሱ አሁን የሚቀጥለው ስራ ይሄ ነው ስለዚህ እነሱ ከጨረሱ በኋላ አሁን ምንም የሚያወላዱበት ምክንያት የለም ለዚህ ነው ሙስሊሙ አሁን ወቅቱ ነው ትክክለኛ ወቅቱ ነው ይሄን ጥያቄ ማንሳት አለብኝ ብሎ በተለይ በአዲስ አበባ በሐረር በጅማ በመቱም ጠቅላይ ሚኒስትሩ በሄዱበትም ጥያቄ ቀርበላቸው ለዚህ መስለኛል ማልባት የሚቀጥሉት ሳምንታት ቅድም ብያለሁ የኢትዮጵያ መንግስትን ከዚህ በኋላ የሚገዳደረው ወቅታዊው አስቸጋሪው ነገር ይሄ የሙስሊሙ ጥያቄ ምላሽ የተቋም ጥያቄ ምላሽ አለማግኘት ይመስለኛልና ምንድነው ሊያመጣ የሚችለው ነገር ላልከው መታገል ምን ሊያመጣ እንደሚችል ከዚህ በፊት እነሱም የሚያቁት የመጡበት መንገድ ስለሚያቁ ይመስለኛልና በትክክል እኛ በተበቀነው እኛ በፈለግነው መንገድ ጥያቄውን ሊመልሱልን አልቻሉ አሁን አስገድደንም ቢሆን ወጥረንም ቢሆን በትግል ሰላማዊ በሆነ ትግል የተቃውሞ ድምጽ በማሰማት እርምጃ ይወሰዳል ለምሳሌ አንዳንድ አካባቢዎች ላይ አሁን እርምጃ መውሰድ ተጀምሯል ሐረር አካባቢ የቀድሞው መجلس የነበሩ ሰዎች ቢሮአቸው እየታሸገ ጅማ አካባቢ በፍጹም እነሱን ማየት አንፈልግም ተብሎ አደባባይ ሊወጡ ካሉ በኋላ ነው በትናንትናው ዕለት በልመና ነው የተመለሱት ወጣቶቹ ስለዚህ ነገ ከነገ ወዲያ ደግሞ እነዚህ ነገሮች እየቀጠሉ ይሄዳሉና
መንግስትን ይገዳደረዋልና ወደ ትክክለኛው መንገድ ይመጣል። የሚያሳርፈው ጫና ቀላል አይደለም። አለ በድር የጻፈውን ደብዳቤ ትላንትና ለማየት ሞክሬያለሁ። ባለም አቀፍምና መጅሊሶችን በጉያው አቅፉ ይዞ ይሄን የገማ የበሰበሰ እጅግ በጣም አይደለም በአንድ የእምነት ድርጅት ውስጥ ኢቭን በሌሎች ቦታዎች ላይ እንኳን ሊኖር የማይገባው የበሰበሰ ተቋም ነው። ይሄ ተቋም አንደኛ ህዝብ አልመረጠውም፣ ሁለተኛ ብቃትም ችሎታም የላቸውም፣ ሶስተኛ ሃይማኖታዊ ፋይዳ እንዳላቸው እንኳን አንድ ግምት እንኳን ልንሰጣቸው ማንችላቸው ሰዎች ናቸውና ይህንን ከኢትዮጵያ ከመቶ ሚሊዮን ህዝብ ከግማሽ በላይ የሆነውን ህብረተሰብ የሚወክል ተቋም ውስጥ አመራር ሆኖ መቀመጣቸው በጣም አሳፋሪ ነው። ይሄ በአስቸኳይ ሊቆም ይገባል። ይህንን እርግጠኛ ነኝ በሚቀጥሉት ወራት አንድ ምላሽ ይገኛል የሚል እምነት ይኖረኛል። ዳርሴ እንግዲህ አሁን የሰጠህ ምላሽ እንደተጠበቀ ሆኖ የተወሰኑ ወገኖች ደግሞ ያለው ሰፊ ምህዳር የሰፋ የነጻነት አየር እያለ አሁን ይሄ ተቃውሞ ወቅቱን የጠበቀ አይደለም፣ የተወሰነ ጊዜ ብንጠብቅ መልካም ነው